ሰላም ሰላም እንዴት ሰነበታችሁ? ቤኪ ነኝ። እንኳን ለጌታችን ለኢየሱስ ክርስቶስ የጥምቀት በዓል በሰላም በጤና አደረሳችሁ። ዛሬ ደግሞ ያው የገናን በዓል ዶሮ ሰርተን በጥሩ ሁኔታ አሳልፈናል። ዛሬ ደግሞ የጥምቀትን በዓል የበሬ ጎድን እየጠበስን ቀለል ባለ መልኩ ማንኛውም ሰው ገዝቶ ቤቱ ሊያዘጋጅበት በሚችልበት መልኩ አጠርና ቀለል ያለች ቪዲዮ ይዤላችሁ ቀርቤያለሁ። ተከታተሉ። እንደምትመለከቱት እዚህ ውስጥ ዘይት ጨምሬያለሁ። እሳቱን የተወሰነ አድርጌ ዘይቱን እያሞኩት ነው። ከዛ በመቀጠል ወደ አጥንቱን ማዘጋጀት እሄዳለሁ። ተከታተሉት። እንግዲህ ጎድኑ ይሄንን ይመስላል። ጎድኑን ሸርከት እያደረግን እናስተካክለውና በፈላ ዘይት ውስጥ ጨውና ስምሰን እንጨምረዋለን። በመጀመሪያ እንደዚህ መሃሉ ላይ እንደዚህ መሃሉ እንደዚህ ሰነጥቀዋለን። ከዛ በኋላ ለሁለት ያረግን ያው ለመብላት እንዲመችን በዚህ መልኩ እናዘጋጀዋለን። ሌሎቹንም እንደዚሁ በተመሳሳይ ማሃሉ እንዲከሰነጠቅም በኋላ እንደዚህ አርገን በዚህ መልኩ እናስተካክለዋለን ማለት ነው። አጥንቱን በዚህ መልኩ አስተካክለን ከጨረስን በኋላ ጨው እንነሰነስበታ በተወሰነ መልኩ ብዙም ሳይበዛ ነስነስ እናረጋለን። ስጋው የተወሰነ ጣዕም እንዲኖረው ያው እንግዲህ ዘይታችንም ተዘጋጅቷል። ቀስ ብለን እንዳይፈናጠረብን ጫፉን እንይዝና በዚህ በሚበላው በኩል ቀስ ያረግን እንከተዋለን። የደም በቀጠቀ ነው። ደም እየበሰለ ነው። አዲስ አበባ ያለው ያው ይጎድን ውል ላለንና ለምን እዚህ አንመክረው? ቁርጡን እርሱን አጠቃላይ ያለውን ነገር ያው ለመርሳት በዚህ መልኩ ደግሞ ቤት ያፈራውን እንቀጠቅጣለን ማለት ነው። ያው እንደምትመለከቱት እንግዲህ በጣም ሰዓት አይፈጅ፣ በጣም አጭር በሆነ ጊዜ ውስጥ ቆንጆ ጎድን ጥብስ ጠብሰን መመገብ እንችላለን ማለት ነው። አሁን እየደረሰ ነው። እሱን አውጥተን ለምግብነት እናዘጋጀዋለን ማለት ነው። ያው እንደምትመለከቱት በአጭር ደቂቃ ውስጥ ማለትም 5 ደቂቃ ሊፈጅ የሚችል አጭር የሆነ የምግብ አሰራር ነው። የምግብ አሰራር ወይም ደግሞ ስጋ አጠባበስ ነው። የጎድን ጥብስ አሁን ያው ደርሷል። እንግዲህ ቀስ ብለን አጠፍጥፈን እናወጣዋለን። እንደምትመለከቱት በጣም ከሚገባው በላይ በስሏል። በጣም በጥሩ ሁኔታ እዚህ ሳህናችን ላይ እናስቀምጠዋለን። እንዲህ በአማረ መልኩ እንግዲህ ተጠብሷል። ያው እንደምትመለከቱት እንጀራዬን አዘጋጅቻለሁ፣ አዋዜ አዘጋጅቻለሁ። በዚህ መልኩ ደግሞ ጠብሻ አዘጋጅቻለሁ። ያው እንግዲህ ጥብስ ተበልቶ ደግሞ የግድ ማወራረጃ ያስፈልጋል። ሄኒከ ቢትም ቢራቅ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንግዲህ አሁን እንደምትመለከቱት ነው። እስቲ ዚም ተዘጋጅቷል። ፐርፌክት ነው። ቀላል ነው ይሞክሩት። በቀላሉ ቆንጆ ጎልድን ጥብስ